ዋና ዋና ዜናዎች በኢየሱስ ክርስቶስ ትንሳኤ የተገኘውን ነጻነት ክርስቲያኑ ምእመን በጎ ምግባራትን በማከናወን ሊተረጉመው እንደሚገባ ተገለጸ። የትንሳኤ በዓል በክርስትና እምነት ተከታዮች ዘንድ እየተከበረ ይገኛል። ጠቅላይ ሚኒስትር አብይ አህመድ የትንሳኤ በዓልን ምክንያት በማድረግ 230 ለሚሆኑ ግለሰቦች የምሳ ግብዣ አደረጉ። ከውጭ ምንጭ የትንሳኤ በዓል በተለያዩ የዓለም ሀገራት እየተከበረ ነው። ሰላም በያላችሁበት ይሁን፣ እንደምን አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምሽቱን ዜናዎች ይዘንላችሁ ቀርበናል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እንላለን። ወደ ቀዳሚው ዜና ላሻግራችሁ። የኢየሱስ ክርስቶስ የትንሳኤ ዋዜማ በዓል በየአብያተ ክርስቲያናቱ በተለያዩ መንፈሳዊ ስነ ስርዓቶች ተከብሯል። በዓሉን ከተቸገሩ ወገኖች ጋር ለማሳለፍ ዝግጅት መደረጉንም የቤተ ክርስቲያናቱ ኃላፊዎች ተናግረዋል። ይድነቃቸው ሰማው ያዘጋጀውን ዘገባ አስማረ ብርሃኑ እንደሚከተለው ያቀርበዋል። የኢየሱስ ክርስቶስን የትንሳኤ በዓል ለማክበር ህዝበ ክርስቲያኑ ከአመሻሹ ጀምሮ ነው በየቤተ ክርስቲያናቱ የተገኘው። የቤተ ክርስቲያናቱ ደወላት ትንሳኤውን ለማብሰር ድምፃቸውን ለሰዓታት አስተጋብተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ክርስቶስ ከሙታን ተለይቶ ተነሳ፣ ሰይጣንን ድል አደረገ፣ አዳምን ነፃ አወጣ የሚሉ ትንሳኤውን የሚያወሱ ሌሎችም መንፈሳዊ ስነ ስርዓቶች ተካሂደዋል። የቅዳሴ ስነ ስርዓትም ተከናውኗል። ቤተ ክርስቲያኗ ከዚህ በፊትም ስታደርገው እንደነበረ ሁሉ ያው አሁን በተሻለ ሁኔታ አጠናክራ እየሰራችን ያለችው ደካሞችን በመርዳትና በማገዝ በተለይም ደግሞ ጧሪ ቀባሪ መንደሩ ጠያቂ የሌላቸውን በመጠየቅና በማገዝ በቤተ ክርስቲያንም እንደዚሁ ከትልቁ ተቋም ጀምሮ እስከ ሰንበት ትምህርት ድረስ ያለው ወጣቱ ተደራጅቶ ነዳያንን በመንገድ ላይ የወደቁትን ዘመድ አዝማድ የሌላቸውንና በተለያየ በችግር ምክንያት ያሉትን በቤታቸው ይዘው የሚሄዱትን ቁሳቁስ ከመስጠት ጀምሮ ለዕለት ለበዓሉ የሚያስፈልጋቸውን ነገር ሁሉ እየመገበን የሚገኘው ትንሳኤውን በሚያበስሩ የመጽሐፍ ቅዱስ ጥቅሶች መዝሙርና የቅዳሴ ስነ ስርዓት በማከናወን የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናን ዋዜማውን አክብረዋል። ለመፈሰኪያ እየተባለ በፖስታ ታሽጎ እንኳን አደረሳችሁ ተብሎ ይሰጣል። በየቁምስ ነው እየተደረገ ያለው ይሄ ነው ላለው ማለት ነው። ኖርማሊ ቤተ ክርስቲያኗ ላላት ማህበራዊ ዘርፎች ተጠሪነቷ ትልቅ ነው። እንደው የቤተ ክርስቲያኑን አቋም መግለጽ አይሆንብኝ እንጂ ቤተ ክርስቲያኒቷ በአንድ ሀገረ ስብከት ውስጥ ሁለት አካል አሏት፣ ሶሻልና ፓስቶሪያል የሚባል። ሶሻሉ ሁል ጊዜ እየለመነ ከውጭ መንግስታትም ከምእመኑም እየለመነ ለተቸገሩና እንትን ላሉ ቦታዎች የውሃ የመጠለያ የምግብ የመስራት በቃ ግዴታው ሆኖ ቀጥሎ ያለበት ነው። በጸሎት በምህላ ትንሳኤውን በተመለከተ ትምህርትና መዝሙር በመዘመር የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምእመናን የኢየሱስ ክርስቶስ ትንሳኤ በዓልን አክብረዋል። ማህበረ ምእመናን ህዝቡ አንድ ላይ ሆኖ ስለ አገርም ስለ አንድነትም ስለ ሰላምም በጸሎት ያሳለፍንበት ጊዜ ነበረ። በመካከላችን ያሉትን ችግረኞች በማብላት በመርዳት በገንዘብና በተለያዩ በአይነት ስናግዝበት የነበረ ሳምንት ነው። በዋዜማው ስነ ስርዓትም የቤተ ክርስቲያናቱ አባቶችና ምእመናን ተሳትፏል። በተያያዘም በኢየሱስ ክርስቶስ ትንሳኤ የተገኘውን ነጻነት ክርስቲያን ምእመኑ በጎ ምግባራትን በመከወን ሊተረጉመው እንደሚገባ የበዓሉ ተሳታፊዎች ተናግረዋል። ይድነቃቸው ሰማው የምእመናኑን አስተያየት አዘጋጅቷል። የ
ኢትዮጵያ ሀገራችን የፍቅር ሀገር ናት። ኢየሱስ ክርስቶስ የባረካት የቀደሳት ሀገር ናት። በአንድነት ሆነን ኢትዮጵያን በጸሎት አንድ ሆነን ሁላችንም ስለ ሀገራችን አጥብቀን መጸለይ፣ አንድነትን የበለጠ ደግሞ ድሆችን ችግረኞችን መጠየቅ፣ ሁላችን አንድ ላይ ሆነን ገሌ ወገሌ ሳንበባል ሁላችንም በአንድ ላይ ሆነን እግዚአብሔር ማሰብ ነው፣ አንድነት ማድረግ ነው፣ ምእመናኑን ወደ ቤተ ክርስቲያን መሳብ ነው። ስለ ፍቅር፣ ስለ መጽሐፍ፣ ስለ ኢየሱስ ክርስቶስ ፍቅር በሚገባ ካሳሰብ ነው እና ካወቀ ሁሉም በአንድነት ከሆነ የሚሰራው ነገር የለውም። ከፍ ወዳለ ወደ ሰብአዊነት ክብር መምጣት፣ የሰው ልጅ ሲፈጠር ወደ ነበረበት ወደ መጀመሪያው ክብር መምጣት፣ ወደ መልካምነት ህይወት መምጣት፣ ያ ማለት ፍቅር፣ ሰላም፣ ትህትና፣ ሰውን መውደድ፣ ሰውን ማፍቀር፣ እግዚአብሔርን መውደድ፣ እግዚአብሔርን ማፍቀር፣ ለራስ መትረፍ፣ ለትውልድ መትረፍ፣ ለሀገር ለቤተሰብ መትረፍ፣ ከዛም አልፎ ደግሞ ለዓለማችን መትረፍ ነው። ስለዚህ ዋናው ዓላማው የሰው ልጅ የተሰጠው ያልተገደበ አቅም አለ። እሱን አቅም ተጠቅሞ መልካም ነገሮችን ለራሱና ለተፈጥሮ ወይም ለአካባቢው ማድረግ ነው ማለት ነው። ምንማረው ፍቅርን፣ ሰላምን፣ ብዙ ነገር አሉ በውስጡ መላበስ ያለብን። ስርዓተ ክርስቲያን የሚባለው እሱን መላበስ አለ። ስርዓተ ክርስቲያን የሚል ራሱ መጽሐፍ አለ። እሱን ነው መከተል እንጂ ነጭ ለብሶ በመምጣት ቤተ ክርስቲያን በመሳለም አይደለም። ክርስትና ሰላም፣ ፍቅር፣ መተሳሰብ፣ መረዳዳት፣ እነዚህ ናቸው። ክርስትና ውስጥ ልንከተላቸው የሚገቡ ምግባሮች እነዚህ ናቸው። በስራዬ፣ በቤተሰብ ህይወቴ፣ በቅድስት ቤተ ክርስቲያን አገልግሎቴ በሱ መንገድ እንድራመድ እሱ ባየበት እንዳይ እሱ በሚያስብበት እሱ ሌሎችን በሚረዳበት መልኩ እንድረዳ ቃል ገባለሁኝ። እንዲሁም እሱ ጌታ ፍቅሩን እንዳሳየ እኔም ለሌሎች ፍቅሬን እንዳሳይ ቃል ገባለሁኝ። የክርስቶስ የከፈለው መስዋዕትነት ሲነካን ማንም ላይለወጥ አይችልም። ስለዚህ እንደ ራሴም በቀድሚያ ተገቢ ካሉት መጀመሪያ ራሴን መለወጥ አለብኝ ቢያስባለሁ። ለዚህም ቃል ገባለሁ። ምክንያቱም የክርስቶስ የመስቀሉ ስራ ይቀይራል፣ ይለውጣል። ለኔ የሚያስፈልገኝ ነገር ሁሉ ለሌሎች እንዳደርግ ያንን ፍቅር ያስገድደኛል ማለት ነው። እንዲህ አይነት ሁኔታ ለኛ ገልጦልናል። ስለዚህ እግዚአብሔር ደግሞ ፍቅሩን በእንዲህ አይነት ሁኔታ ለኛ ከገለጠ እኛ ደግሞ አጠገባችን ያለውን ወንድማችንን የሰው ልጆችን ሁሉ ልንወድ፣ ልናፈቅር፣ ልንቀበል ይገባናል። እኛ የሰው ጠላት የለብንም። ጠላታችን አንድ ነው፣ እርሱም ሰይጣን ነው። የሰው ልጆች ጠላት ሰይጣን ነው። ስለዚህ እግዚአብሔር አምላክ እንዲህ አድርጎ ወደደን ደግሞ እኛ እርስ በርሳችን ልንዋደድ ፍቅራችንን ልንገልጥ ያስፈልጋል። ክርስቶስ ያስተማረን ፍቅር ነው። ስለዚህ ሰው ሁሉ በፍቅር ከኖረ ሰላም አይኖርም ብዬ አላስብም። ለምሳሌ ክርስቶስን የሚያስቀድም ሰው ዘረኝነት ሊያሸንፈው አይገባም። የኢየሱስ ክርስቶስ የትንሣኤ በዓል ሲከበር አንድነትን የማጠናከርና በኢትዮጵያ ዘላቂ ሰላም የማስፈን ጥረትን በማጎልበት ሊሆን እንደሚገባ የሃይማኖት አባቶች ገለጹ። በዓሉን በተለያየ ምክንያት ለችግር የተጋለጡ ወገኖችን በመደገፍና በመንከባከብ ማክበር እንደሚገባም አሳስበዋል። የ2014 የኢየሱስ ክርስቶስ የትንሣኤ በዓልን በተመለከተ የሃይማኖት አባቶቹ የእንኳን አደረሳችሁ መልእክት አስተላልፈዋል። ይድነቃቸው ሰሙ አዘጋጅቶታል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጪ በተለያዩ አህጉር የምትገኙ እንኳን ለ2014 ዓመተ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ ለሰላም አደረሰን አደረሳችሁ። ትንሣኤ ክርስቶስ ለእኛ ለክርስቲያኖች የሃይማኖታችን ሁለንተናዊ ሕይወት ነው። ትንሣኤው በምድራዊ ሕይወታችንም ይሁን በሰማያዊ ሕይወታችን የላቀ ትርጉም ያለው ነው።
ትንሣኤውን በሚመስል ትንሣኤ መተባበር የሁላችንም ክርስቲያን ሃይማኖታዊ ግዴታችን ነውና ኢትዮጵያውያን ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ነው የሚገባው። እንዲሁም የሰላምና የፍቅር የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና ሕዝባችንን ከሰቆቃው እንድንታደግ ለኢትዮጵያውያን ሁሉ አባታዊ መልእክታችንን እናስተላልፋለን። ለመላው ኢትዮጵያውያን እና ትውልድ ኢትዮጵያውያን ክርስቲያን ወገኖች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2014 ዓመተ ምሕረት የትንሣኤ በዓል በኢትዮጵያ ካቶሊካዊት ቤተክርስቲያን እና በራሴም ስም እንኳን በሰላም አደረሳችሁ እላለሁ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ የክርስቲያናዊ እምነታችን መሠረት ዋናው ምሰሶ ነው። የመለያየትን የትዕቢትንና የክፋትን መንፈስ ማሸነፍ የምንችለው ከሞት በተነሳውና ባሸነፈው በኢየሱስ ክርስቶስ ኃይል ነው። ሰላማችንና እርቃችን የሆነው ጌታችን ኢየሱስ ክርስቶስ በአገራችን ውስጥ ሰላሙን አውርዶ እርቁን ያመጣልን ዘንድ በጸሎት እንትጋ። እግዚአብሔር አምላካችን ሁላችሁንም በሰላም ጠብቆ እንኳን ለ2014 ዓመተ ምሕረት የትንሣኤ በዓል አደረሳችሁ በማለት በራሴና በካውንስሉ ስም መልካም ምኞቴን ለመግለጽ ወዳለሁ። ካለፈው ታሪካችን ስንማር ጥላቻና መለያየት አደህይቶናል፣ በሁሉም መመዘኛ አዳክሞናል። ስለዚህ በወንድማማች መንፈስ ልብ ለልብ ተሳስረን ጠላት ያዘጋጀልንን ጥፋት በማክሸፍ አስተማማኝ ሰላም ለማስፈን በጽናት እንቆም ዘንድ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት የትንሣኤ መልእክት ነው። እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም ያለኝን መልካም ምኞት ልገልጽላችሁ ወዳለሁ። እግዚአብሔር ስለ ፍቅሩ ምትክ የሌለውን አንድያ ልጁን ስለኛ ኃጢአት አሳልፎ እንደሰጠ ሁሉ እኛም ክርስቲያኖች ስለ ፍቅር ስንል ዛሬ በጦርነትና በተፈጥሮ አደጋ ምክንያት በተለያዩ ችግሮች ተጋልጠው ላሉት መድረስ ካለን በቸርነት ማካፈል የግድ የምትጠበቅብን ክርስቲያናዊ ኃላፊነት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በሰላም አደረሰን እላለሁ። ትንሣኤው ክርስቶስ በመስቀል ላይ በመሞቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረበትን ምስጢር ጭምር የምናስብበት ትንሣኤ ነው። ይህን በዓል በምናከብርበት ጊዜ በዓሉ ሙሉ እንዲሆን፣ ደስታ ለሁላችንም እንዲሆን፣ ለችግር ውስጥ ላሉ ወገኖቻችንም የአቅማችንን ሁሉ እንድናደርግ እየጠየቅኩ ለሀገራችን ለኢትዮጵያ ስለ ሰላም መጸለያችን፣ ስለ ሰላም መስራታችን፣ ክፉን ተቃውመን ክፉን በመልካም ማሸነፋችን እንዲቀጥል እያሳሰብኩ በዓሉ የሰላም የደስታ በዓል እንዲሆንልን እንመኛለሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። እቺ አገር በሰላምና በፍቅር ተያይዘን የምታድግበትን ወደ ላይ የምትነሳበት ጊዜ እንዲሆን እንመኛለን። የክርስቶስን የትንሣኤ በዓል ስናከብር፣ የሰላሙን አምላክ ስናከብር፣ እኛም ለሰላም ደግሞ ማድረግ የሚገባን አስተዋጽኦ ሁሉ እንድናደርግ አደራ ለማለት እንወዳለን። لا
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም የደስታ ያብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከለውን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከለውን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ ባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ? እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይወስዱ። መልካም በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ፋሲካ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው ያጋሩ ችግርተኞች ያንን ጊዜ በብቸኝነትና በደህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይሄን እጅጉን አስፈላጊ ነገር ነው። ዜናዎቻችን ቀጥለዋል ተመልካቾቻችን። ጠቅላይ ሚኒስትር አብይ አህመድ የትንሳኤ በዓልን ምክንያት በማድረግ 230 ለሚሆኑ ግለሰቦች የምሳ ግብዣ አደረጉ። ግለሰቦቹ በዓልን በቤታቸው ማክበር የማይችሉና በዝቅተኛ የኑሮ ደረጃ ላይ ያሉ መሆናቸው ተገልጿል። አካል ጉዳተኞችና የጎዳና ተዳዳሪዎችም የምሳ ግብዣው ተሳታፊዎች ነበሩ። ጠቅላይ ሚኒስትር አብይ አህመድ ለግለሰቦቹ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ከዚሁ ጋር በተገናኘ የምሳ ግብዣ የተደረገላቸው ነዋሪዎችም ምስጋናቸውን ያቀረቡ ሲሆን የተለመደው ኢትዮጵያዊ መተባበር ተጠናክሮ እንዲቀጥል ጥሪ አቀርበዋል። ተስፋዬ ጫኔ አስተያየቶቻቸውን አሰባስቧል። በስማ የዛሬው ደግሞ ለየት ይላል። ከተም እዚህ መተን እንደዚህ ተንሸርሽረን እንደዚህ ያለ ህብስተምና አጅንተን ተደስተን ተህት ወንድሞቻችን ጋር እንደዚህ በጣም ደስ የሚል ደስታ ነው የተሰማኝ። እንዲህ ቤተ መንግስት አይደለም ያው በስርዓት መብላቱ የሚከብድ ዘመን ነበር። አሁንም ያው ኑሮ ውድነትም ቢኖር የተሻለ ነው፣ እግዚአብሔር ይመስገን። እንደኛ አይነትም አሉ ሌሎች ይህን እድል ያላገኙ፣ እኛ መስግነናል በእውነት። ዶክተር አብይ ነው ይህን የቁርስ የምሳ ግብዣ ያደረገልን። በጣም ነው ከልብ የምናመሰግነው። እስከ ዛሬ ያላየሁትን ነው እንደዚህ አይነት ቤተ መንግስት ውስጥ ያየሁት እና የተሻለ ነገር ደግሞ እኛ እንደተጠቀም ነው ሌላውም ደግሞ አለ። እነሱንም በተሻለ መልኩ እንደውም ብታስቡልን። እኛ አይተንም አናውቅም እንኳን ቤተ መንግስት። እኛ ሰው ቤት ሄደን እንኳን እንደዚህ እንትን አላገኘንም፣ ክብር አላገኘንም። እግዚአብሔርን እናመሰግናለን፣ መንግስታችንም እናመሰግናለን። እንደ አቅሜ አሳድፍ ነበር። ዘንድሮ ስብርብር ያለ አመት በዓል ነው የዋልኩት። እድሜ ለእናንተ ይኸው ገደፍኩኝ፣ በላሁ። አልገደፍኩም ነበር፣ ጦመኛ ነበርኩኝ። እዚሁ ነው የገደፍኩት። በጣም ደስ አለኝ፣ ደስታውን አልቻልኩትም። በተለይ በተለይ ዶክተር አብይ ጨድፎ ሲሰጠኝ እምድር ድሁን ሰማይ አላወቅኩትም። እውነቴን ነው ደስታ። እድሜ ለእናንተ፣ ገደፍኩ፣ በላሁ። ያው ሰው ተርፎት ብቻ ሳይሆን ማካፈል ማለት ማጋራት ማለት ካለው ላይ ያለውን የሰራውን ከጎረቤቱ ጋር አብሮ አንዱ ላይ ኖሮ ይችላል ያለውን ማጋራት ማለት ያለውን ተርፎት ሳይሆን ካለው ከራሱ ከሰራው ላይ ቢያጋራ ላለው የበለጠውን ደግሞ ያው እግዚአብሔር ይሙላላችሁ። እናንተንም እግዚአብሔር ይስጥልን በሉልኝ። ህብረተሰቡ ያላያቸው የተሳቱ ሊኖሩ ይሆናል። እንደኔ እንደዚህ ደስ ሳይላቸው የቀሩ ይኖራል። እነሱን ውስጥ ለውስጥ መጎብኘት ማየት፣ አብረው እንደኛ ደግሞ እንዲደሰቱ ማድረግ ይቻላል። ህብረተሰቡ ማወቅ አለበት የእነሱን ችግር። መረዳዳት ጥሩ ነው፣ እግዚአብሔር ይመስገን። ሰው እንደዚህ ቢረዳዳ መልካም ነው። እንደውም ያለው ሀብታም ሆነ ድርጅት ያለው ሰው ቢደግፈንና ቢረዳን በጣም ምርጥ ነው ነው የምለው እኔ።
ኑሮ ኑሮ አይደለም የኛ ኑሮ ስብርብር ያለ ኑሮ ነው። ታደ በታች ተሞተ በላይ ነው ያለነ። በበዓል ቀን የተቸገሩ ወገኖችን መደገፍ የቆየ ኢትዮጵያዊ እሴት በመሆኑ ይህንን እሴት አጠናክሮ መቀጠል እንደሚገባ ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቦንጋ ከተማ ለተቸገሩና አቅም ለሌላቸው ከ300 በላይ ለሆኑ ወገኖች ማዕድ የማጋራት መርሃ ግብር ተከናውኗል። ማዕድ የማጋራት መርሃ ግብሩንም የተለያዩ የመንግስት አካላትና በጎ ፈቃደኛ ወገኖች በጋራ በመሆን ያዘጋጁት ነው። ከማዕድ ማጋራቱ ጎን ለጎን አቅም ለሌላቸው ወገኖች የአልባሳት ድጋፍም ተደርጓል። በማዕድ ማጋራት መርሃ ግብሩ ላይ የተሳተፉት የከፋ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ አሰገደች ኃይሌ በበዓላት ቀን አቅም ለሌላቸው ወገኖች መሰል ድጋፍ ማድረግ የቆየ ኢትዮጵያዊ እሴታችን ነው ብለዋል። ይህ መልካም የሆነው የመደጋገፍ እሴትም ከበዓላት ውጪ ባሉ ጊዜያትም ተጠናክሮ ሊቀጥል ይገባልም ብለዋል መምሪያ ኃላፊዋ። ለወገን ደራሽ ወገን ነው። ስለዚህ ያለው ለሌለው የሚያካፍልበት፣ ያለው የሌለውን የሚጠይቅበት፣ አብሮነታችንን ደስታችንን የምናጋራበት፣ እኛ ከምንበላው አካፍለን ጾሙን ለሚያድረው የምናካፍልበት ነው። አብረን ስንበላ፣ አብረን ስንጠጣ፣ አብረናቸው ስንሆን የባዶነት ስሜት፣ የማጣት ስሜቱ ይጠፋል ማለት ነው። ስለዚህ ይሄን አብሮነታችንን አጠናክረን መቀጠል አለብን ብዬ ነው እኔ ማስበው። ይሄ ደግሞ ፈጣሪያችን መድኃኒተ ዓለም ኢየሱስ ክርስቶስ ለሰው ልጆች ስል ለሰው ልጆች ፍቅር ስል ነው ወደዚህ የመጣው። ፍቅር ደግሞ እነዚህ ነገሮች በሙሉ ያካተተ ነው እና ስለዚህ እነዚህ ደጋፊ አካላት የተለያዩ ኮሚቴዎችም፣ መስሪያ ቤቶችም፣ ሌሎች አጋር አካላትም ይሄንን ባህል ማስቀጠል መቻል አለብን። ዘገባው የሪፖርተራችን ዮሐንስ ፍስሐ ነው። ተመልካቾች ዜናዎቻችን ይቀጥላሉ። ዋና ዋናዎቹን መለስ ብለን እናስታውሳቸው። በኢየሱስ ክርስቶስ ትንሣኤ የተገኘውን ነጻነት ክርስቲያን ምእመኑ በጎ ምግባራትን በመከወን ሊተረጉመው እንደሚገባ ተገለጸ። የትንሣኤ በዓል በክርስትና እምነት ተከታዮች ዘንድ እየተከበረ ይገኛል። ጠቅላይ ሚኒስትር አብይ አህመድ የትንሣኤ በዓልን ምክንያት በማድረግ 230 ለሚሆኑ ግለሰቦች የምሳ ግብዣ አደረጉ። ከውጭ ምንጭ የትንሣኤ በዓል በተለያዩ የዓለም ሀገራት እየተከበረ ነው። የለቱ ዜናችን ለዛሬ በሚጠቅም መንገድ ሀሳባችሁን ልትሰጡ ወደ 15,000 ሰው ነው የተፈናቀለው። ባህላዊ የግጭት አፈታት ስርዓቶቻችን የኑሮ ውድነት የዛሬ ቀረጻችን በዋነኛነት የኢየሱስ ክርስቶስ የትንሣኤ በዓል ለሰው ልጆች ሰላምና ነጻነትን የሰጠ ፈጣሪ ለአዳምና ልጆቹ የገባውን የድኅነት ተስፋ የፈጸመበት ዕለት እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታስተምራለች። የኢየሱስ ክርስቶስ ትንሣኤ የሰው ልጆችን ለማዳን የከፈለውን ዋጋ ሕዝበ ክርስቲያኑ በሕይወቱ በመግለጥ ሊኖረው እንደሚገባም የቤተ ክርስቲያኒቱ አባቶች ያስተምራሉ። ተመስገን ሽፈራው ዝርዝሩን አዘጋጅቶታል። በክርስቶስ ደም ታጥባለችና ምድር ንጹሕ ሆነች። የፋሲካ የኢየሱስ ክርስቶስ
የትንሣኤ በዓል የድል የምስጋና መዝሙር ነው። ያብይ ወይንም ሁዳዴ የተባለ የሚጠራው የጾም ወራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ክርስቶስ አዳምና ልጆቹን ለማዳን በሰጠው የተስፋ ቃል በምድር ተገልጦ የማዳን ሥራውን እስከ መስቀል ሞት በደረሰ ፍቅር ገልጦ በትንሣኤው ብርሃን የሰው ልጆችን ያዳነበት ዕለት ነው። የኢየሱስ ክርስቶስ የትንሣኤ በዓል ትንሣኤ በዓል የበዓላት ሁሉ በኩር ነው፣ ወይም ደግሞ የክርስትናችን ትርጉም ወይም የማመናችን ትርጉም ያለው ትንሣኤ ላይ ነው። ምክንያቱም ትንሣኤን የምናከብረው እኛም ደግሞ ነገ እንነሳለን ብለን ነው። ሞት ይቀራል፣ ልክ ክርስቶስ ሞትን አሸንፎ እንደተነሳ እኛም ደግሞ እንነሳለን ብለን ተስፋ መንግሥተ ሰማያትን ወይም ደግሞ የእግዚአብሔርን መንግስት ተስፋ የምናደርግበት እምነት ነው። ክርስትና ማለት እሱ ነው። ስለዚህ ክርስቶስ ካልተነሳ፣ ቅዱስ ጳውሎስም ተናግሯል፣ ክርስቶስ ካልተነሳ ስብከታችንም እምነታችንም አገልግሎታችንም ሁሉ ከንቱ ነው ብሏል። ትልቁ የእምነታችን ማሰሪያ ያለው ትንሣኤ ላይ ነው። የክርስቶስ ሞት ለአዳምና ልጆቹ ድህነትን የሰጠ፣ ትንሣኤው ደግሞ የነጻነት ሕይወትን ያደለ የምስራቹ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምራለች። የክርስቲያኖች ሕይወትም የክርስቶስን ሕይወት የሚመስል እንዲሆን እንደሚጠበቅም እንዲሁም በምድራዊ አነዋወር ውስጥ እየተገኘን ሰማያዊ ማንነትን ይዞ መገኘት ክርስቲያኖች ከዚህ በኋላ ክርስቶስ ሰው ከሆነ በኋላና ሕማም መከራ ተቀብሎ ሞቶ ካዳነን በኋላ በምድር ብንመላለስም በእግር አይምሯችን ሰማያዊ ነው፣ ወይም ደግሞ አመለካከታችን የህይወት እይታችን ልክ ዲያቆኑ በሰማይ ያሉ ልበክሙ እያለ እንደሚያውጀው ክርስቲያኖች ልቡናቸው በሰማይ ነው። ስለዚህ ይህንን ከቁሳዊነት የተላቀቀ በቁሳዊ ዓለም ውስጥ ብንኖርም ግን አይምሯችንና እይታችን ከቁሳዊ ዓለም ውጭ የሆነ ወይንም ሰማያዊ አይምሮን የሰጠነን ይሄ አንዱ በትንሣኤ ያገኘነው ትልቅ ኃይል ነው ወይንም ደግሞ ሀብት ነው። ስለዚህ የትንሣኤ ስብእናን ይዞ መገኘት የትንሣኤን አይምሮ ይዞ መገኘት ለክርስቲያኖች የሚቻላቸው ሆኗል። በልዩ የሌሊት የትንሣኤ ማህሌት መዝሙር እንዲሁም በቅዳሴ ምስጋና ጸሎት የሚከበረው የኢየሱስ ክርስቶስ የትንሣኤው በዓል ሕዝበ ክርስቲያኑ ለመዳኑ ለነጻነቱ የተከፈለለትን ዋጋ በማሰብ ክርስትናውን ክርስቶሳዊ በሆነ መንገድ በመግለጥ እየኖረ መመስከር ይገባዋል ሲሉም የቤተ ክርስቲያኒቱ አባቶች ይመክራሉ። የምናውቀውን ከምንሰራው ጋር ማስማማት፣ የተረዳነውን የምናውቀውን ከተግባራዊ ሕይወታችን ጋር አቆራኝቶ ማስቀመጥ ነው ያቃተንና የትንሣኤ ልጆች የእውነት ሰዎች ናቸው። የትንሣኤ ልጆች የይቅርታ ሰዎች ናቸው። የትንሣኤ ልጆች የፍቅር ሰዎች ናቸው። ይቅር የተባሉ ሰዎች ይቅርታን ያውቃሉ። እንደታመመላቸው እንደሞተላቸው የሚያውቁ ሰዎች ለሰዎች የሚታመሙ ለሰዎች የሚደክሙ ማህበረሰብን ለመርዳት የወደቁትን ለማንሳት የሀገር ችግርን ለመቅረፍ እና የተሻለ ህይወትና የተሻለ ነገር ለማድረግ የሚሰሩ ናቸው። በማህበራዊ ግንኙነትም ደግሞ ከሁሉም ጋር ተስማምቶ በፍቅርና በሰላም መኖር የሚችል እጅግ የገዘፈ በጣም ከፍተኛ የሆነ መንፈሳዊ ልዕልና ላይ ያለ ሰው ማለት ነው። የትንሣኤ ሰው ማለት ይሄንን እውን ማድረግ መቻል ነው። እንግዲህ ክርስትናን በተግባር መግለጽ ማለት የኢየሱስ ክርስቶስን ትንሣኤ ክርስቶስ ባሳየም መልኩ በማካፈልና ለምስኪናን በመስጠት ማክበር እንደሚገባም ቤተ ክርስቲያኗ ታስተምራለች።
ትንሣኤ ኢየሱስ ክርስቶስ ለሰው ልጅ ድህነትን ለመስጠት ሞቶ በትንሣኤው ነፃነትንና ዳግም ሕይወትን ያወጀበት በዓል መሆኑን የሃይማኖት አባቶች ይናገራሉ። ምእመኑም በእያንዳንዱ እርምጃው በፍቅርና ትህትና ዝቅ ማለትንና በትንሣኤው ያገኘውን ተስፋ በሕይወቱ ሊኖረው እንደሚገባም ተናግረዋል። ፋሲካ እያሌው። የክርስቶስ ትንሣኤ አንዱ ስለ ሁሉ ሲል መከራን ሁሉ ችሎ ራሱን አሳልፎ ለሞት ቢሰጥም በትንሣኤው ዳግም ለሰው ልጅ የሕይወትን ብርሃን ያበራበት መሆኑን የሃይማኖት አባቶች ይገልጻሉ። አምላክ በኃጢአት ቆሽሾ በሞት ጨለማ ውስጥ የነበረውን የሰው ልጅ በትንሣኤ ብርሃን ያሸጋገረበትም ነው። በክፋትና ጭካኔ የኃጢአት ስር ውስጥ የተዘፈቀው የሰው ልጅ በትንሣኤው ያገኘውን ሰላምና የትንሣኤ ብርሃን ዛሬም በሕይወቱ ሊደግመው ይገባልም ብለዋል። ሞት ጨለማ ነው። ስለዚህ በዚያ ውስጥ ያለው ነገር ዓለም ጨለማ ናት። ያን ነፃ አድርጊያቸዋለሁ። በሕይወታችን ውስጥ በጨለማ ውስጥ ነበርና ዓለም እንደ ጨለማ ሆናብን፣ እንደ መቃብር ሆናብን ስለነበረ ያንን ነገር አጠፋሁላችሁ ሲለን ከሞት ወደ ሕይወት የተሸጋገርንበት ቀን ስለሆነ እናከብረዋለን ማለት ነው። የክርስቶስ ልደቱ ለሞቱ ሞቱም የትንሣኤው ዋዜማ ነው የሚሉት አባቶቹ በሞቱ የሰውን ሁሉ ትንሣኤ አውጇልም ብለዋል። እግዚአብሔር ተነሳ እንደ እንቅልፍ ከእንቅልፍ አፈፍ ብሎ እንደሚነሳ ወይም ወዳጌ ወይን ጥሎት አፈፍ ብሎ እንደሚነሳ ተነሳ፣ ሞትን ድል ነሳው፣ መቃብርን አሸንፎ ተነሳ። ትንሣኤያችን በትንሣኤው የተሰበከ እኔ ትንሣኤ ነኝ ሕይወት ነኝ ብሎ ስለነበር ትንሣኤና ሕይወት መሆኑን ያሳየበት ዕለት ነው። በዓሉ ያስገኘውን ደስታ በእያንዳንዱ እርምጃ ለመኖር እንዲቻልም ፍቅርንና በዝቅታ ውስጥ ከፍ ማለትን መለማመድ ያስፈልጋልም ነው ያሉት። በኩረ ትንሣኤ ይባላል። የትንሣኤያችን አለቃ፣ የትንሣኤ መሪ ያን የሞት ድንጋይ አንስቶ መግነዝ ፍቱን ሊሳይል ክርስቶስ ከተነሳ እኛም በየትኛውም አስቸጋሪ ሁኔታ ውስጥ ስንሆን በተስፋ ትንሣኤ ተስፋችን ነው። ታዲያ በሞቱ ሞትን ድል ነስቶ በትንሣኤው ለሰዎች ሁሉ ነፃነትን ማብሰሩን ለማመላከትም በዕለቱ የተለያዩ ሃይማኖታዊ ስርዓቶች ይከወናሉ። ወምድን ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። ይህ እንግዲህ በክርስቶስ ደም ታጠበች፣ በክርስቶስ ደም ከበረች ምድር። ምድር ማለት የሰው ልጅ ማለት ነው። ፋሲካ ማለት ማይዶት ተሻገረች፣ ወደ ገነት ተመለሰች። የተሰደደው አዳም እስከነ ልጆቹ ተመለሰ። ትንሣኤከ ለእላመነ ብርሃነከ ፈኑ ዲቤነ፣ ትንሣኤን ለምናምን ለእኛ ብርሃንህን ላክልን ወደኛ እያሉ ወጣቱም ምዕመናኑ ሊቃውንቱም በአንድ አይነት ዝማሬ፣ በአንድ ደወል፣ በአንድ ከበሮ፣ በአንድ አይነት ድምፅ እንዘምራለን፣ እናከብራለን። በጽድቅና መልካምነት ውስጥ ያለው መንገድ ወደ ብርሃንና ፍቅር የሚመራ ለመሆኑ የትንሣኤው ምስጢር ያረጋገጠበት ዕለት ነው። የውጭ ዜና። የትንሣኤ በዓል በተለያዩ የዓለም ሀገራት እየተከበረ ነው። በዓሉን በድምቀት ከሚያከብሩ ሀገራት መካከል የምትጠቀሰው ሩሲያ ፕሬዝዳንት ቭላድሚር ፑቲንም በቤተ ክርስቲያን በመገኘት በዓሉን አክብረዋል። ይመራደም የትንሣኤ በዓል በክርስትና እምነት ተከታዮች በተለያዩ የዓለም ሀገራት እየተከበረ ይገኛል። በዓሉ በድምቀት ከሚከበርባቸው ሀገራት መካከል በምትጠቀሰው ሩሲያም ፕሬዚደንት ቭላድሚር ፑቲን በሩሲያ ኦርቶዶክስ ቤተ ክርስቲያን በተካሄደው የትንሣኤ ክብረ በዓል ላይ ተገኝተው አክብረውታል። ከዩክሬን ጋር ጦርነት ውስጥ የምትገኘው የሀገረ ሩሲያ ፕሬዚደንት ፑቲንና የሀገሪቱ መዲና ሞስኮ ከተማ ከንቲባ ሰርጌይ ሶቢያኒን በእኩለ ሌሊት በቤተ ክርስቲያን ከሌሎች የጉባኤው አባላት ጋር በመሆን ሻማ ይዘው በዓሉን ሲያከብሩት ታይተዋል። የሩሲያ ፓትርያርክ የሆኑት ክሪል የሩሲያና የዩክሬን ጦርነት በፍጥነት እንዲያበቃም ጸልየዋል። በሁለቱ ሀገራት መካከል የሚጠበቀው ሰላም እንዲነግስ የሰዎችና የእምነት ጨዋነት ሊጠናከር ይገባል ብለዋል። በሌላ በኩል ደግሞ የትንሣኤ በዓል በኢየሩሳሌም ተከብሯል። በኢየሩሳሌም በተከበረው የትንሣኤ በዓል ላይ ታዲያ ምዕመናኑ የበዓሉን ብስራት የሚገልጹ የሻማ መብራትን ይዘው የበዓሉ ድምቀት ሆነውታል። የትንሣኤ በዓሉ በተለያዩ ሀገራት በአብያተ ክርስቲያናት ሲከበርም የሰላም ጸሎት የተደረሰበት እንዲሁም ሰላምን እውን ስለሚያደርጉ ጉዳዮችም ከእምነቱ መሪዎች መልእክት የተላለፈበትም ነው። I'm sorry.
የሊስ ፋይናንሲንግ አገልግሎት ስኬትን አግኝተንበታል። ለበርካታ ዜጎችም የሥራ ዕድልን ፈጥሯል። በቤታችን ምን ተባበራለን? ለበዓል ገበያ ባለቤት ሲወጣ እኔ ቤቱን አንድም የቤት ሥራ ሰራ ባለቤቴ ሌላኛውን እየሰራ ቤታችን የሞቀ ነው። የኛ መረዳዳት ልጆቻችንም ላይ ተጋብቶባቸው አብረው መስራት ይወዳሉ። ለቤተሰብ ያለኝ ግብ በህይወት መንገድ ላይ መጓዝ ብቻ ሳይሆን ማደግም ነው። የግለሰብ መልማት የቤተሰብ ልማት ነው። ቤተሰብ ሲለማ ሀገር ይለማል። መልካም ትንሣኤ በዓል። እንኳን አደረሰን። የኢትዮጵያ ልማት ባንክ የልማት አጋሩ። ዜና አረፍት። በበርካታ የጥበብ ስራዎች የምትታወቀው አርቲስት ዘነቡ ገሰሰ ባደረባት ህመም በህክምና ስትረዳ ቆይታ በዛሬው ዕለት ከዚህ ዓለም በሞት ተለየች። አርቲስት ዘነቡ ገሰሰ የሁለት ሴቶችና የሁለት ወንድ ልጆች እናት የነበረች ስትሆን ባደረባት የጡት ካንሰር ህመም በህክምና ስትረዳ ቆይታ ህይወቷ አልፏል። አርቲስት ዘነቡ ገሰሰ በርካታ የጥበብ ስራዎች ላይ በመሳተፍና ድንቅ ብቃቷን በማሳየት አድናቆትን አትርፋለች። ስርዓተ ቀብሩ ነገ ሚያዝያ 17 ቀን 2014 ዓ.ም ከቀኑ በ9 ሰዓት በቡልቡላ መድኃኔዓለም ቤተክርስቲያን እንደሚፈጸም ታውቋል። ተመልካቾች፣ አሁን ደግሞ በቀጣዮቹ ቀናት የሚኖረውን የአየር ሁኔታ ትንበያ ተከታትለን እንመለስ። ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት አይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ። አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል
ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ ብርሃን ባንክ እንደስማችን ብርሃን ነው ስራችን። የተወደዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የምሽት ዜናዎቻችን አበቁ። ለመላው የክርስትና እምነት ተከታዮች በሙሉ በድጋሚ እንኳን ለብርሃነ ትንሳኤው አደረሳችሁ እንላለን። ማህሌት ታደለ ነበርኩ።